በሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ የተመራ የልዑክ ቡድን በሐዋሳ ከተማ አስተዳደር የተለያዩ ክፍለ ከተሞች እየተገነቡ ያሉ የተለያዩ የልማት ስራዎችን ጎብኝቷል። በጉብኝቱም በተለያዩ ቀበሌያት በተያዘው በጀት ዓመት እንዲከናወኑ በእቅድ የተያዙ የአስፓልትና የመንገድ ክፍታ፣ ለነዋሪዎች ምቹ ያልሆኑ በከተማዋ ዳርቻ የሚገኙ የመውጫና መግቢያ ቦታዎች ምልከታ ተደርጎባቸዋል። በየአካባቢው ህዝቡ የሚያነሳቸው ችግሮችን ለመለየትም ከተለያዩ የህብረተሰብ ክፍሎች ጋር ውይይቶች ተካሂደዋል። የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ የተያዙ እቅዶች በጥሩ ደረጃ ላይ መሆናቸውን አይተናል፣ በፍጥነት ተጠናቀው አገልግሎት እንዲሰጡም ይሰራል ብለዋል። የከተማ ዳርቻዎች ላይ በማይመች ሁኔታ የተፈጠሩ ስፍራዎች መልሶ በማልማት ሂደት የመንገድ ከፈታ እየተደረገላቸው በአሁኑ ጊዜ ለኑሮ ምቹ በሚሆኑበት አቅጣጫ እየሄዱ መሆናቸው በአመቱ ካቀድነው እቅድ አንጻር ስንመዝ ነው አበረታች ነው ብለን ነው ያየ ነው። በመቀጠልም ሊሰሩ የሚገቡ ፕሮጀክቶች ያስጀመርናቸውም ነበሩ። አሁን አፈጻጸማቸውን ተከታትለን እየገመገምን ያለ ነው። በጥሩ ፍጥነት እየሄዱ መሆናቸውን ተመልክተናል። ነገር ግን በቅርብ ጊዜ ድጋፍም እንደሚያሻቸው ኮንትራክተሮቹም አንስተዋል። እነዛን ሁሉ በግብዓት ሰብስበናልና ማነቆ በማይፈጥር መልኩ የቅርብ ክትትልና ድጋፍ እንደዚሁም የችግሮችን በሚፈታ አቅጣጫ መፍትሄ እየሰጠን ከመራን በአጭር ጊዜ እነዚህ ለፍሬ እንደሚበቁ ማየት የቻልንበት ሁኔታ ነው ያለው። ጉብኝት ከተደረገባቸው አካባቢዎች መካከል አንዱ በሆነው የሀዊላ ቱላ ክፍለ ከተማ አቤላ ወንዶ ቀበሌ ነዋሪዎች የተለያዩ የመሰረተ ልማት ጥያቄዎችን አንስተዋል። እዚህ ተወልደን መብራት የለም፣ ውሃ የለም፣ በኩራዝ ነው የምንጠቀመው። ችግራችን ይሄ ነው። ውሃ እዚህ አካባቢ አቤላ ወንዶ 6-7 የሚሆኑ እንትን ምንጮች አለ ውሃ ልማት የቆፈሩት አሉ። የእንደዚህ ነው የምጠቀሙ በሆነዎች አሉ። የሐዋሳ ከተማ አስተዳደር ከተማዋን ከመሀል ጀምሮ እስከ ዳርቻዎቿ ጽዱና ማራኪ ለማድረግ ብሎም የተጀመሩ የልማት ስራዎች በተገቢው ጊዜ እንዲጠናቀቁ እየተሰራ መሆኑን የተናገሩት ደግሞ የከተማ አስተዳደሩ ምክትል ከንቲባ ረዳት ፕሮፌሰር ጸጋይ ቱኬ ናቸው። ሐዋሳ 8 ክፍለ ከተሞች ናቸው ያሉት። 7ቱ የከተማ ክፍለ ከተሞች ሲሆኑ አንዱ ሀቤላ ቱላ ክፍለ ከተማ ገጠራማ ነው። 12 ቀበሌዎች ያሉት አብዛኞቹ ገጠራማ አካባቢዎች ናቸው። እነዚህ አካባቢ እውነት ነው የተሻሉ ነገሮችን ይፈልጋሉ። መሰረተ ልማት፣ መንገድ፣ ውሃ፣ ማብራት፣ እነዚህ ሁሉ ፋሲሊቲዎች ያስፈልጋቸዋል። እኛም እንደ እቅድ ይዘናል መንገዱን የማስተካከል የመጥረጉን ስራ፣ ማብራትም ውሃም በሚችለው ከተማው በሚችል አቅም እዛ አካባቢ ማድረስ አለብን። ይህንንም እኛም እናምናለን። ስለዚህ በቀጣይም ቅደም ክቡር ፕሬዚደንታችን እንዳስቀመጡት ከተማ አስተዳደሩ አቅሙ በሚፈቅደው ሁኔታ ትኩረት ሰጥቶ ይህንን የሚሰራ ነው የሚሆነው። በከፍተኛ ፍጥነት እያደጉ ደግሞም እየሰፉ ካሉ ከተሞች መካከል አንዷ በሆነችው የሐዋሳ ከተማ እድገቱና የከተማዋ ፕላን የተጣጣሙ እንዲሆኑ ከዚህ በፊት የተሰሩትን የማስተካከልና ከዚህ በኋላ የሚሰሩትን ደግሞ በከፍተኛ ጥንቃቄ መከወን የከተማ አስተዳደሩ ብሎም የክልሉ ትኩረት እንደሚሆንም ርዕሰ መስተዳደሩ አቶ ደስታ ሌዳሞ ተናግረዋል። የከተማውን እድገት በፕላኑ መሰረት ካላደረግን በየጊዜው እያፈረስን ከፍተኛ የህዝብና የሀብት ወጪም እያወጣን ማስተካከያ ለማድረግ እንገደዳለን። በዚህ ባለፉት አመታትም በአግባቡ ከመመራት አንጻር ጉድለቶች በመኖራቸው ዳርቻዎቹ ሁሉ ህጋዊ ባልሆኑ መንገዶች የተገነቡ ቤቶች ተሞልተዋል። ያንን ሁሉ መግቢያ መውጫ እንዲኖረው፣ ግሪነሪ ኤሪያ እንዲኖረው፣ በአጠቃላይ ለኑሮ ሳቢና አመቺ እንዲሆን አድርጎ እንደገና መስራትን ይጠይቃል። ይሄ ችግር እንዳለ ይዘን ችግሩን በምንፈታበት አቅጣጫ እንቀጥላለን። ተጨማሪ ችግሮች እንዳይመጡ ግን በፕላን መሰረት እንዲመራ ማድረግ የአመራር ቁርጠኝነት ይጠይቃል። ይሄ ስራ በጣም ከባድና ዕለት ተቀን ክትትልን የሚጠይቅ ቢሆንም ልንወጣው እንደሚገባ ነው እየታዘብኩ ያለሁት። ከተማዋን ለማሳደግና ለነዋሪዎቿ ምቹ ለማድረግ በሚከናወነው ሁሉን አቀፍ ተግባር ነዋሪዎቹ አስፈላጊውን ትብብር እንዲያደርጉም ተጠይቋል።